بروغرامينج لاي داتا لماسكمت variable እንደምንጠቀም አይተናል variable ላይ single data ነው የምንይዝበት ለምሳሌ let fruit 1 is equal to apple ብዬ ከጻፍኩኝ በኋላ ሌላ የfruit ስም save ማድረግ ቢያስፈልገኝ let fruit 2 ይያልኩኝ መከተል ይኖርብኛል ይሄም ብዙ የfruit አይነቶችን save ማድረግ ቢኖርብኝ በጣም ብዙ variable እንድፈጠር ያስገድደኛል software ስንሰራ ወይም program ስናደርግ የተለያየ list of items መጠቀም ሊያስፈልገን ይችላል ለምሳሌ የfruit ዝርዝር ሊሆን ይችላል ታዲያ እንደዚህ አይነት ጊዜ arrays እንጠቀማለን arrays ልክ እንደ variable ሆኖ ከአንድ በላይ data እንድናስቀምጥ ይፈቅድልናል special variable ብለን ልንጠራውም እንችላለን ስንጠቀምም ልክ variable እንደሰራ ነው let fruit is equal to እንልና closed bracket እንፈጥራለን እንደዚህ ሲሆን bracket ውስጥ data ስለሌለው empty array ይባላል so በbracket ውስጥ የፈለግነውን ያክል data በcomma separate እያደረግን ማስገባት እንችላለን apple mango banana እያለን የተለያዩ የfruit listዎችን መመዝገብ እንችላለን የarray variable memory ላይ ሲቀመጥ በዚህ መልኩ ነው እያንዳንዱ array variable ውስጥ ያለው data የሚቀመጥበት ቦታ በindex represent ይደረጋል ይሄም index ሁል ጊዜ ከዜሮ ይጀምራል እናም የመጀመሪያው data የምናስቀምጥበት ቦታ index 0 ይባላል ማለት ነው ቀጥሎ ያለው data index 1 ላይ ከዛ በኋላ index 2 index 3 እያለ ይቀጥላል ማለት ነው የትኛው data በየትኛው index ላይ እንደተቀመጠ ማወቅ ከፈለግን console.log fruit ብለን ብናየው indexውንና የያዘውን data ጎን ለጎን ማየት እንችላለን የአሬ variable ላይ ያስቀምጥነውን data ማንበብ ወይም print out ማድረግ ስንፈልግም index number-ን በመጠቀም ዳታውን access ማድረግ እንችላለን ይህንንም ለማድረግ ስሙን እንጽፍና በብራኬት ውስጥ የindex ቁጥሩን እንሰጠዋለን በዛ index ቁጥር ቦታ ላይ የተቀመጠውን data ይመልስልናል ማለት ነው ቴስት ለማድረግ document.write fruit of index 1 ብዬ ስጽፍ ማንጎ የሚለውን data print out ያደርግልኛል fruit ላይ ያለውን የመጀመሪያ data ማውጣት ከፈለኩኝ በብራኬት ውስጥ 0 ጽፈለታለሁ apple የሚለውን print out ያደርግልኛል ይህም fruit ላይ ያለው የመጀመሪያው data ነው የአሬ index ተጠቅመን data ማንበብ ብቻ ሳይሆን አዲስ data መመዝገብ ወይም ደግሞ የነበረውን data update ማድረግ እንችላለን ለምሳሌ fruit ላይ አዲስ data መመዝገብ ከፈለኩኝ fruit ብዬ በብራኬት ውስጥ index 5 ፍለውና የምፈልገውን data ስም ሰጠዋለሁ በዚህ ጊዜ አዲስ የሰጠሁትን data index 5 ላይ ያስቀምጥልኛል ማለት ነው አፕዴት ማድረግ ከፈለኩኝ ደግሞ ፍሩት ብዬ የፈለኩትን index number በመጥቀስ እዛ ቦታ ላይ ያለውን data አፕዴት ማድረግ እችላለሁ የአንድ አሬ ስም ጽፈን ከጎኑ ዶት ስንነካ የተለያዩ JavaScript array properties ይዘረዘርልናል እነዚህን properties እንዳስፈላጊነታቸው ልንጠቀም እንችላለን ለምሳሌ length የሚለውን property ብናየው የአሬ variable length ወይም ደግሞ በውስጡ ምን ያክል list of items እንደያዘ ይነግረናል